ونجيلنا أسرارو ونجيل مالت من مالت نو ونجيل مالت good news مالت نو يمسراج مالت من دين يمسراج ولا تشوست أيقون يسوس لا تشوار يسوس انديت يمسراج ليهون يشلال كلا تشو يسوس كريستوس بالمغنيات مخنيات هنن جت بالمغنيات مخنيات عالم انديت أفا بتوسنة بتجزء بدك دك علما اندينور بتوسنة بتجزء سو براسو يراسون حطيات برجارجو أنصتو بخيابير فيدي يبقى هونو مكرب بالشالب زمن ኢየሱስ ክርስቶስ የሚያስችል አንድ አክሰስ አመጣ እግዚአብሔር አምላክ ማንንም ሰው እንደዚህ ይዞ ወደ ገነት አያስገባም ወደ ዘላለም ረፍታ አያስገባም ወይም የዘላለም ህይወት አይሰጥም ምክንያቱም ሰውን ላያስገባው የሚችል በእግዚአብሔርና በሰው መካከል ግድግዳ የሆነ የኃጢአት ማንነት ስላለ ሰው ፓስ ማረጋ አይችልም እግዚአብሔር የዘላለም ህይወት ለመስጠት እንዳይችል የሚያረጋው ይሄንን የኃጢአት ግድግዳ ኢየሱስ የራሱ ነፍስ በመስጠት አፈረሰውና አንቺን አንተን ወይም ባፈረሰው በርሱ በኢየሱስ የሚያምኑ ሁሉ ወደ ዘላለም ህይወት እንዲገቡ እድል ሰጥቷል የከፈትከው ነገር የምድር ህዝብ ሁሉ በተቃውሞ ቢነሳ ያንተ ነገር አይሰካም ህይወታችሁ በጠቅላላ በደጆች የተሞላ ለነገሳት ንጉስ ሰግዳለሁ ወደ ከፍታዬ መልሰኛል አላሜ አላክ ለመሆን ኃይል ያስፈልጋል እግዚአብሔር አምላክ ለህዝቤ ዛሬ ንገር ያለኝ አንድ እውነት አለ ወንጌል እና አሰራሩ አሜን ርዕስ አርጋችሁ ምትይዙት ወንጌል እና አሰራሩ ብላችሁ ልትይዙት ይችላልላችሁ ይሄ ሁላችሁንም ይመለከታል ስለሚመለከታችሁ ደግሞ እግዚአብሔር አምላክ በላያችሁ ላይ ለሱ የሚያስፈልገውን ክብር ይሰጣችኋል በዚህ ኃይል ትታጠቃላችሁ እግዚአብሔር አምላክ አስደናቂ ነገር ያረጋል አሜን አሜን አጠገባችሁ ያለውን ሰው ወንጌል መስክረ ታቃለ እንደ ይበሉት እስቲ ጠይቁት እስቲ ተናገረ ታቃለ እንደ ይበሉት ምን ብዬ ልናገር እንዳይላችሁ እንጂ በጣም ከባዱ መልስ እሱ ነው ምን ልበል እንዳይላችሁ ወይስ ደግሞ ምንድነው ወንጌል እንዳይላችሁ በመጀመሪያ እንደዚህ ልጀምር ወንጌል ማለት ምን ማለት ነው ወንጌል ማለት good news ማለት ነው የምስራች ማለት ነው እሺ ወንጌል ማለት የምስራች ነው በሉ ወንጌል ምንድነው የምስራች ነው የምስራች ከቃሉ እንደምናየው አዲስ ነገር ማለት ነው ከዚህ በፊት ሰምተን ማናቀው በመስማታችን የምንለውጣው ነገር እንዳለ የሚነግረን አንድ ሐሳብ ነው የምስራች እሺ የምስራች በሉ እሺ አንድ ሰው ጮሆ የምስራች ይበል ወንጌል ምንድነው ምንድነው ወንጌል የምስራች ነው ኢየሱስ የተባረከው ወንጌሉ የምስራች ከሆነ የምስራቹ ማን ነው ኢየሱስ ክርስቶስ ነው እስቲ አንድ ሰው ጮሆ የምስራቹ ኢየሱስ ክርስቶስ ነው ይባል አንድ ሰው የምስራች ይላል ሲባል ከ9ኛ ክፍል ወደ 10ኛ ክፍል ማለፍ ተረጋገጠ ኦ የምስራች ለቪዛ አመልክተ ነበር አሜሪካን ሀገር ለመሄድ ቪዛው ተቀባይነት አግኝቶ ፓስፖርት ላይ ቪዛ ተመጣ ነኝ ሁሉ የምንጠብቃቸው አዳዲስ ዜናዎች ምንድናቸው የምስራች ናቸው ልክ እንደዚሁ የምስራች በየስል ምንድነው የምስራቹ ብላችሁ ስትጠይቁኝ ኢየሱስ ላችኋል የምስራቹ ምንድነው አንድ ሰው ጮሆ ይናገር ምንድነው ኦኬ ኢየሱስ እንዴት የምስራች ሊሆን ይችላል ካላችሁ ኢየሱስ ክርስቶስ ባለማግኘት ምክንያት ይሄንን ጌታ ባለማግኘት ምክንያት ዓለም እንዲጠፋ በተወሰነበት ጊዜ በድቅድቅ ጨለማ እንዲኖር በተወሰነበት ጊዜ ከዚህ ድቅድቅ ጨለማ እንዳይወጣ በተወሰነበት ጊዜ መጨረሻውን በሲኦል ወይም በዘላለም ሞት እንዲያጠናቅቅ በተወሰነበት ጊዜ ሰው በራሱ የራሱን ኃጢያት ፐርጅ አድርጎ አንጽቶ በእግዚአብሔር ፊት የበቃ ሆኖ መቅረብ ባልቻለበት ዘመን ኢየሱስ ክርስቶስ የሚያስችል አንድ አክሰስ አመጣ አንድ ሰው አሜን አላለም የሚያስችል ማለት እግዚአብሔር ሊቀበለው የሚችለው አይነት ሰው መሆን እግዚአብሔር ሊቀበላት ወይም ሊቀበለው አይነት የሚችል ወንድ ሰው ወይም ሴት ሰው መሆን የሚያስችል
access ተፈጠረ እግዚአብሔር አምላክ ማንንም ሰው እንደዚህ ይዞ ወደ ገነት አያስገባም ወደ ዘላለም ረፍት አያስገባም ወደ አዲስቱ ኢየሩሳሌም አያስገባም ወይም የዘላለም ህይወት አይሰጥም ምክንያቱስ ክፉ ስለሆነ አይደለም ሰውን ላያስገባው የሚችል በእግዚአብሔርና በሰው መካከል ግድግዳ የሆነ የኃጢአት ማንነት ስላለ ሰው ፓስ ማረግ አይችልም እሱ አይደለም ያላረገው ኃጢአቱ ራሱ አያሳልፈው እግዚአብሔር ብድግ አርጎ ኢተርናል ላይፍ ወይም የዘላለም ህይወት ለመስጠት እንዳይችል የሚያረጋውን ይሄንን የኃጢአት ግድግዳ ኢየሱስ የራሱ ነፍስ በመስጠት አፈረሰውና አንቺን አንተን ወይም ባፈረሰው በርሱ በኢየሱስ የሚያምኑ ሁሉ ወደ ዘላለም ህይወት እንዲገቡ እድል ሰጥቷል ይሄንን አንተ ሰምተሃል ያልሰሙ ግን ብዙ ስላሉ ሄደን ምን እንላቸዋለን የምስራች እንላቸዋለን ምንድነው የምስራችሁ ስትሉ አንተ በራስህ የዘላለም ህይወት መግባት አትችልም ነበር በኃጢአት ምክንያት የተጣልክ ነበርክ አሁን ግን ኢየሱስን በማመን ያንን ግድግዳ ያፈረሰውን በመቀበል መግባት ትችላለህ የምስራችሁ ይሄ ነው እንለዋለን የገባችሁ ነው ወይ እስኪ አንድ ሰው የምስራች ይበል የምስራቹ ማን ነው አሜን ገብቷችኋል ነገሩ ገብቷችኋል ወይ ወንጌል ማለት በቃ በዚች አራት ማዕዘን ሐሳብ ውስጥ አለቀ እስኪ አንድ ሰው ወንጌል የምስራች ነው በሉ የምስራቹ ማን ነው ኢየሱስ ነው ገብቷችኋል ስለዚህ አሁን ሰው በኢየሱስ ክርስቶስ አሁን አንድ ሰው ዝም ብለ ዛሬ መጣው ሲዝጋ ያለውን ነገር ይፈውስልኝ ይሆናል ብሎ ነው ጥሩ ነው አመጣጡ እንደዚህ መጥፎ አይደለም ግን የቤተ ክርስቲያን አጠቃላይ አጀንዳዋ ሰው ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲመጣና የዘላለም ህይወት እንዲያገኝ ነው ይሄ ነው ሐሳቡ እዚህ ያለው የተቀመጠንበት እኔ የምሰብከው እናንተ ቁጭ ብላችሁ የምትሰሙት ወይም የመሰባሰባችን ዋነኛ ዓላማ ይሄ አጀንዳ ነው አሜን አሜን መጽሐፍ ቅዱስ ቆላሲያስ ምዕራፍ 1 ቁጥር 13 ላይ እርሱ ከጨለማ ምን አለን አዳነን ቤዛነቱንም እርሱንም የኃጢያትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስ ምን አለን አፈለሰን ከድቅድቅ ጨለማ ወደሚደነቅ ብርሃን የኃጢያት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስ ምን አለን አፈለሰን ማለት አምጥቶ እዚ አሰፈረን ማለት ነው አሜን ማን ነው ኢየሱስ ክርስቶስ ስለዚህ ወንጌል ማለት ኢየሱስ ክርስቶስን በዚህ መንገድ መንገር ነው በዚህ መንገድ መንገር ማለት ግን ሰዎችን ሊያስቆጣና በላያችን ላይ ሊያስነሳ የሚችልውን መንገድ መያዝ ማለት አይደለም ይሄም ደግሞ ለሰው ስትናገሩት ወይም የምስራቹን ስታበስሩት ለተዱበት የሚገባ መለኮታዊ ኃይል አለ ከናንተ ጋር መሆን ያለበት ወንጌል በንግግር ብቻ አይሰራም ወንጌል የሚሰራው የእግዚአብሔርን ኃይል በመቀበልና በመልከትና በድንቅ ነው ዛሬ ብዙ ሰዎች እየተባሉበት ብዙ ሰዎች እየተጓሰሙበት ያለው ነገር የጥቅስ ውርወራ ጥቅሶች ከዚህኛው አካል በከፍተኛ ፍጥነት በሰው ከንፈር ላይ ተቀምጠው ወደዚህ ይላካሉ ሰዎች ይወጋሉ ከዛ ከዛኛውም እንደዛ ይመጣና ሰዎች አሁን አየሩ በጣም ነው የሚያስጠላው ልክ አይደለም ስለዚህ ይሄን ጉዳይ ከነካቹ የምናስፈጽምበት ሌሎችንም ነገሮች መጠቀም አለብን ወደሚል ጽንፍ አድጓል እንዲያልነበረም ኢየሱስ ክርስቶስ ወንጌልን የሰራው በነገራችን ላይ ኢየሱስ ክርስቶስ የትኛውም ቦታ ላይ ከተቋም ጋር አልተላተመም በተቋም ውስጥ ያሉ ፐርሰኖች ግን አሰራራቸውን ወይም ደግሞ የሚሄዱበትን መንገድ ፊት ለፊት ራቁቱን ያስቀረው ነበር ራቁቱን የሚያስቀረው በንግግር ብቻ አልነበረም በሚገልጠው የእግዚአብሔር መለኮታዊ ኃይል ጨመር ነው ዛሬ አንተ የምትናገረውን ነገር ወይም አንቺ የምትናገረውን ነገር የሚያጸና የእግዚአብሔር ጉልበት አብሮ ካልወጣ የምትናገረው ነገር እውነት መሆኑን ማመን የሚፈልግ ሰው የለም አንድ ነገር ልናገር በመላው ዓለም ላሉ አሁን ይህን ፕሮግራም ለሚከታተሉ ሁሉ
ونجيل هونو بحيل سيقلت كالايينو يا ونجيل يا كريستوس ونجيل عدلم ادقمو اللو ونجيل هونو بسو جورو لما السمات بسو عفسي النقر يا لحيل يميوت اكو هنا يا ونجيل يا كريستوس ونجيل عدلم انيام مهنن يا ونجيل حساب كمس عفن ديال تمارنو يسوس كريستوس غار بزوجو سيمات وين البروت سيت أيق وين البروت سيسموت وين البروت سوى كله يسوع كريستوس كمينا جرو بلاي بمياو بميادرجو بميجلتو تامرات يتسابو سوى كن مسارة عرقون البر لما سال يوحناس مراف سوس لاي اندزيلال بيوحناس انجيل مراف سوس كتر ولا تلاي اندزيلال ممير هوي እግዚአብሔር ከርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን እኔ የምፈልገው ሐሳብ አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና ኢየሱስ ክርስቶስ ሲመጣ የእግዚአብሔር መንግስት ወንጌል ለመናገር በምን መጣ ካላችሁኝ በመልከትና በድንቅ ነው የመጣው አሜን አላለም አንድ ሰው أنت متدرجون بمن بملكت أتقبل شو قال لهن سو يسوع جيتانو بلوت جيتان دونه ثامن على بلوت يتكتلكو أنت لزينو جنيه يسوع جيتنة تندي تساعيني على بلوت تندي تساعيني على وانجيل بسرا بجزابير سرا يمي قلت إنجي وانجيل بقال يمي نجر حساب بتشاندالونا اندياك فلقالو جو تشون أنسو እግዚአብሔር አምላክ ዛሬ አንድ ሰው ልታድኑ የምትችሉበትን ኃይል በላያችሁ ላይ ያመጣል አንድ ሰው ልታድኑ ልታስጥሉ የምትችሉበትን መለኮታዊ ኃይል እግዚአብሔር በላያችሁ ላይ ያመጣል ዛሬ አንድ ሰው ጮሆ ወንጌሉን በኃይል ቀበለዋለሁ ይበል ኢየሱስ ክርስቶስ የተባረከ እስቲ ጮሁና ኃይል በሉ እስቲ አሜን ኢየሱስ ክርስቶስ ብዙ ጊዜ بزوجيزي ليو غروت فلقاو نبرة بزوجيزي اندينا اندي ادركن يالو سينا غروت نبرة متعف كردو سينا غرن انانتا انين سلمن تاسر دلون يالاچو سليتنيو بدل سليتنيو نگر انيكو عاب سي سارا يوتن اسا يواتشو انين باتامنو سلسراو امانوال اياچو ونگيرون بچاون متاوروت كونا مصر جيلاچو سراون የምታሳዩ ከሆነ የምትናገሩት ነገር ማሳመኛ አላችሁ አሜን አላለም አንድ ሰው ዛሬ በሁሉም ሃይማኖቶች ውስጥ የሚያወሩት ነገር የለም የሚያወሩት እነት የሚያረግ ነገር ከሌለ እኔ አላምናቸው አንድ ሰው እጆቹን ያንሳ የኔ ወንጌል እንደዚህ አይደለም እጆቻችሁን አንሱና ስናገር ኃይል ይሆናል በሉ ባካችሁ አሜን ኢየሱስ ክርስቶስ የተባረከ ይሁን ብዙ ዘመትቱን ከተለያየ ሃይማኖት የመጡትን ሰዎች ቀንበር ከተሰበረላቸው በኋላ አንድ ጥያቄ ጠይቃለሁ አሁንስ ኢየሱስ ክርስቶስን ትቀበላላችሁ ብዬ ሰጠይቅ አዎ ኢየሱስ ክርስቶስን እንቀበላለን ይላሉ ለምን እንደው ካላችሁ አይተው ነው እነኛ ሰዎች በእግዚአብሔር ቤት ተተክለው ይቀራሉ ለምን ملكتو የወንጌልን ዕውነት አሳይቷቸዋል ዛሬም ወንጌል የሚሰራው እንደዚህ ነው የሚል ሰው እንደዚህ መስራት ፈልጋለሁ የሚል ሰው ዛሬ በኢየሱስ ክርስቶስም በጆቻቹ ላይ ሙታን እንዲነሱ በጆቻቹ ላይ የታመመ እንዲፈወስ በጆቻቹ ላይ ካንሰር እንዲቀልጥ በጆቻቹ ላይ ጎይተር እንዲቀልጥ በጆቻቹ ላይ ሽባ እንዲነሳ በጆቻቹ ላይ የታመመ እንዲፈወስ የታሰረ እንዲፈታ በኢየሱስም ቀንበር እንዲሰበር የእግዚአብሔር ቅባት በጆቻቹ ላይ ይምጣ አንድ ሰው ጮሆ ዛሬ እሳት ተቀብዬ ወጣለሁ ይበል ባካችሁ አያችሁ ስሙኝ ስሙኝ ሚስዮናውያኖች ያሳዩን አንድ መንገድ አለ በወረቀት ላይ ስለ ወንጌል ሐሳብ ጽፈው አንድ ሰው በመንገድ ሲያልፍ ትራክት የሚባል ነገር እንደዚህ እንሰጣዋለን ሰውየው እንደዚህ ያየውና ምንድነው ይላል ኢየሱስ ያድናል አንተ ጌታን ብታምን እኮ ህይወትህ ይቀየራል እግዚአብሔር ልጅ ኢየሱስ ክርስቶስን በማመን የሚገኝ ዘላለም ህይወት አለ ምናምን ስትሉት ያ ሰው ምናልባት ሌላ ሃይማኖት ይኖረዋል እና የምትናገሩት ነገር ሃይማኖት ማስቀየር ያርጎ ነው የሚያየው
ለናንተ እናንተ የምትነግሩት ነገር ለሱ የሚያመጣውን ትርፍ አይታየው ሂድ መናፍቅ ይላል ለምን የምትነግረኝ ለኔ ረቢሽ ነው ካንተ የተሻለ አለኝ ብሎ ነው የሚነግር እሱ ግን በተያዘበት ነገር እንዳይቀጥል የሚያረክ የእግዚአብሔር እሳት አንተ ውስጥ ካለ አይ አሜን አላለም አንድ ሰው ይላችሁ ዮ ዮ አልገባው ወንጌል አንድ ሰው አልገባው አንድ ሰው አልገባው የተያዘበትን ቀንበር የሰበርክለታ ምልክትን ያየለታ አንተ የምትነግረው ወንጌል ኃይል ይቀበላል ያ ኃይል ደግሞ ሰውየውን ያሳምናል እስኪ አንድ ሰው ጮሆ ወንጌል ያለ ኃይል አይሆንም በሉስቲ ታዲያ ዛኛው ቤት ያሉ ሰዎች ቆሁን ከፍተኛ ንቀት አሳድረዋል ስብሎ ነው የሚለፈልፉታል እንደውም ጭራሽ አይመኑታችንን እየነኩ ነው አሉ እንደውም እንደዚህ ከሆነ ችግር ውስጥ ገባላችሁ ብለው ዛቻ ጀመሩ ምክንያቱም ንግግር ነው ወንጌል ለአንዳንዶቹ እንደዚህ አይነት ወንጌል የለም አልሰማንም ወንጌል ከሆነ የእግዚአብሔር እሳት ይገለጣል አንድ ሰው ይፈታል ያ ሰው በወንጌል ማመን ይጀምራል አንድ ሰው ጮሆ አሜን ይበል እስኪ ጆቻችሁን አንሱ ነው ወንጌላችን በኃይል ነው ይበል አንድ ሰው እስኪ ጮክ በሉና ወንጌላችን በሉ በኃይል ነው በሉ ጮውና በኃይል ነው በሉ ኢየሱስ ክርስቶስ የተባረከ ይሁን ክብር ለጌታ ለኢየሱስ ክርስቶስ ይሁን አሜን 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 መጽሐፍ ቅዱስ በዮሐንስ ምዕራፍ 10 ላይ እንደዚህ ብሎ ይናገራል ቁጥር 37 ላይ እኔ ያባቴን ሥራ ባላደርግ አለ ኢየሱስ አትመኑኝ ባደርገው ግን እኔን እንኳን ባታምኑ አብ በኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ሥራውን እመኑ የሚሉትን ያሳጣቸው ኢየሱስ ክርስቶስ ሥራውን እዩ ይላቸው ኢየሱስ ክርስቶስ ወንጌል እንዴት እንደሚሰራ ለማረጋገጥ ወይም ደግሞ ወንጌል እንዴት እንደሚሰራ እንድናምን ስለፈለገ ዮሐንስ አንድ ጊዜ ግር ብሎት እንዲህ ብሎ ጠየቀ ያጠመቀው ዮሐንስ ነው እንግዲህ ውሃ ውስጥ ያስገባው ዮሐንስ በቃ ስላንተ መሲህነት ስላንተ የተላከ ማንነት ማረጋገጥ አንድ ጊዜ ግር ይለኛል ማለቱ ይመስለኛል ማቴዎስ 11 ላይ እንደዚህ ብሎ አለ ቁጥር 3 ላይ የሚመጣው አንተ ነህን ወይስ ሌላ አንጠብቅ አለው ኢየሱስም መልሶ እንዲህ አላቸው ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት አለ እስኪ አንድ ሰው ያያችሁትን ይበል የሰማችሁትን በሉ ለዮሐንስ አውሩለት አለና እውሮች ያያሉ አንካሶች ይሄዳሉ ለምጻሞች ይነጻሉ ደንቆሮች ይሰማሉ ሙታንም ይነሳሉ ለድሆች ወንጌል ይሰበካል በኔም የማይሰናከል ብፁዕ ነው ይሄን እንዲሉና ንገሩታል አትጠራጠር የእግዚአብሔር እሳት ሲገለጥ ያየህበት ቦታ ሁሉ ትክክለኛ ወንጌል የሚሰራበት ቦታ ነው እያለው ነው ምልክትና ድንቆች የሚሆኑባቸው ቦታዎች የወንጌል ማስረጃ ናቸው ኢየሱስ ክርስቶስ በዚህ መንገድ ካልተሰበከ በሌላ መንገድ አይሰበክም ምክንያቱም እኛ ሃይማኖት ቆርቋሪ አይደለንም ለሰዎች ሁሉ ቤዛ የሆነውን አዳኝ የሆነውን ኢየሱስን ተናግረን ሰዎችን ከጨለማ ወደ ብርሃን ለማምጣት የተላከን መልእክተኞች ነን እንደ ሃይማኖት ቆርቋሪ ነው የት የራሱ ጉዳይ ነው እኔ እስላም ሃይማኖት አይገባኝም ፕሮቴስታንት ባሉት ምን ሃይማኖት ምን ነንሲን ስሜት ማይሰጥ ነገር ነው እግዚአብሔር የላከን ለህይወት ጉዳይ ነው ህይወት ሁሉ ሰው ሁሉ ወደዚህ ብርሃንና ህይወት እንዲመጣ ወደዚህ ብርሃንና ህይወት እንዲመጣ ሰው ይሄንን ህይወት የሚሰጠውን ያውቅ ዘንድ እግዚአብሔር መልእክተኛ አርጎ ላከን አሜን አላለም ለዚህ ነው አንዳንዶች የሃይማኖት ቤት ለመዝጋት ነው የሚሯሯጡት ሃይማኖቱን ያፈረሱ ይመስላቸዋል የሆነ ነገር ይያረጉ እኔ ይሄ አይደለም የሚገደኝ እኔ የሚገደኝ ነገር ወንጌሉ ለሰዎች ሁሉ ደርሶ ሰዎች በኢየሱስ ክርስቶስ አምነው ወደ ብርሃን እንዲመጡ የማድረግ እንጂ
چنقلات لمقطر سو مسبسبا بازي ادلم يتسطن سما يلاكو سو اندزي ايسرام ازي استاهون ازي استاهون ميمارو علو منامن علو اغزابير املاك بكريستوس يسوس فتواچو لك اند وندمينا اندهتي ወደ ጌታ የመጣችሁ ስንት ናችሁ እጃችሁን አሳዩ አምናችሁ በሌላ ምነት የነበራችሁ በቅርብ ከዛ በኋላ ሲተነሱ ቁሙ አንድ ሊያችሁ በቅርብ ጊዜ ማለት ነው ቁሙ ተነሱ look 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 እነኚ ሁሉ በትጠይቋቸው ኃይማኖት ነበራቸው በትጠይቋቸው እናንተ እንደምታለው እንደነበራችሁት ነበራቸው ዛሬ ግን ወደ ኃይማኖት ሳይሆን ወደ ክርስቶስ መጥተዋል አሜን አላለም አንድ ሰው ዛሬስ ወደ ክርስቶስ መጥተዋል በምን መጣችሁ ብላችሁ ብትጠይቋቸው ኢየሱስ ክርስቶስ እውነት እንደሆነ የሚገልጥ ምልክት አሳይቷቸው የመጡ ሰዎች ናቸው ለዚህ ነው ለመታሰቢያ በህይወታቸው ላይ አንዳንድ ነገር ያስቀምጥና ኢየሱስ ወደ ህይወት ይስባቸዋል ኢየሱስ ክርስቶስን ለሰው ሁሉ ማዳረስ የምትፈልጉ ሰው እንዳይጠፋ አስተዋጽኦ ማድረግ ፈልጋለሁ የምትሉ እጃችሁን አሳዩ ሰው እንዳይሞት ሰው እንዳይጠፋ my god እግዚአብሔር ቃል ሲናገር የዚህ የመንግስቱ ወንጌል በአለም ሁሉ ዳርቻ ምን ይላል ይሰበካል ይህ ወንጌል ምስራች ምን ይላል በአለም ሁሉ ዳርቻ ምን ይላል ይሰበካል እሱን ለመስበክ እኔም መጨመር ፈልጋለሁ ሚል ሰው ወንጌል ለመስበክ ለመናገር አካባቢ ስራ ቦታ ምንም አይጠይቅም ኢንዲቪዥዋሎችን ነው መታገኙት ለነሱ ተናገራላችሁ ጆቻችሁን አንሶ እግዚአብሔር አምላክ ይያችሁ ዛሬ ጆቻችሁን አንሶ የምትናገረው ግን አፍ ላይ ገለባ እንዳይሆን ዛሬ ኃይል ተቀበለት ይሄዳል አንድ ሰው አሜን አላለም አሜን የምትናገሪ ወንጌል ገለባ እንዳይሆን ዛሬ ኃይል ተቀበለሽ ሶጫለሽ እስኪ አንድ ሰው ጮህ ኃይል ተቀብዬ ወጣለሁ ይባል ሚገርመው ነገር እግዚአብሔር አምላክ እኛን የላከበት መንገድ ኢየሱስ እንደዚህ አለ አብ እኔን እንደላከኝ እኔ ደግሞ እናንተን ልከያችኋለሁ አብ ኢየሱስን እንደላከ እንደዛው እሱ ደግሞ እኛን ላከ ሲልኮኛል በሉ ለዚህ ደግሞ በሉ እስቲ ፑልፒት አያስፈልገኝም የሚሄድበት ቦታ ሁሉ ወንጌል እናገራለሁ ቦታው ሁሉ በሉ ለኔ ምስፓክ ነው ጆቻችሁን አንሱ እናገራለሁ በሏ አሜን ስንቶቻችሁ ለወንድሞቻችሁ ተናግራችሁ ለጎረቤቶቻችሁ ለሥራ ባልደረቦቻችሁ ተናግራችሁ ስንብል ባክ ተብላችኋል አሁን ማርሽ ሊቀየር ነው አሜን ይወል እንደዚህ ያለ ሁሉ እሱ ያለ ወደ ቤት ይመጣል እሷ ቤትሽ ድረስ አንድ ሶስቲ ደጆቼ እንድንኳኳ ፈልጋለሁ ሚል ሰው በቃ አላስተኛ ይሉሃል ዛሬ በኢየሱስ ክርስቶስም እግዚአብሔር ባንተ ከመገልጠው መለኮታዊ ክብር የተነሳ መለኮታዊ ክብር የተነሳ መተኛት እስከሚያቀታቸው እናንተ በወንጌል ኃይል በአካባቢ በስራ ቦታ በመትሄዱበት ቦታ ሁሉ ትታወቃላችሁ ዛሬ ለመታጠቅ የተዘጋጀ ሰው ፈልጋለሁ ወንጌል ያለ ኃይል ይሆናል ያለ ኃይል ይሆናል ወይ ወንጌል የፈለገ እግዚአብሔር የገባችሁን የደንነት ወንጌል ምንም ሳይዛነፍ መሰረታዊ ፋላሲ ሳይያመጣ አስተካክላችሁ መናገር ብትችሉ ስቲል አሁንም ግን የሚቀራችሁ ነገር አለ ምክንያቱም እንደዛ አስተካክላችሁ ነግራችሁ የሚሰድቧችሁ የማይቀበሏችሁ ብዙ ናቸው ግን የተናገራችሁትን ነገር እውነት አድርጎ የሚያወጣ የእግዚአብሔር መለኮታዊ ኃይል በእጃችሁ ላይ ሲመጣ የተናገራችሁት ነገር በኢየሱስ ስም መሬት አይወድቅም አሜን ሲያጠገባችሁ ያለውን ሰው አንድ ነገር ስትጠይቅ ወይም አንድ ነገር ስትሰማ ምልክት ጠይቅ አብረበሉት እስቲ ስሙኝ ጌዲዮን ጋር መጣና እግዚአብሔር አንተን እንዲና እንዲያረጋለሁ በብዙ ምልክት ተደራድሮ እስቲ ሲሆን ያይሁን ይሄውን ይሄውን በቃ የመጨረሻ ድረስ ጠይቆ ምልክት ካየ በኋላ ነው የተስማማው እዚህ መጽሐፍ ላይ የምታዩአቸው ሰዎች በጠቅላላ ከሰማይ ቃል ይዘው ወደ ህዝብ ሲሄዱ
يالا هايل يهدى عند سوى تاغنوم تادي انت من هنا نو يالا هايل متسرو إلياس متى يقول سماين قوانا نقرا إنيال يكزيابير ملك تنياكوهنك let the fire come أهون سات كسمايو رديلا ملك ترمي تنياكو من كوهنك يكزيابير سو كوهنك قالونا تنبرنا ملك تومتا مسوي أسرتو كجرس أبو هلا إهم مسوي أنديلس إكزيابير أملاك بسات أندي قلت كبال نبياتوش غار توراردو أهون على إني ينتباري عندهم كندي تاوك إسات كسماي ورد مسواتوني بلال ملكتنا ميتايكو إساتم كسماي ورد مسوي ولي اللون مسوات بلاج وهونم لاسج إكزيابيرم كرسو غار عندهم تاوك إلا يالا ملكت يهونا عندسو إلم إلسا تقبتو يما جمّر يا بمتا عندي دبت أرى عندي ياريكون بياريكو كتما مراراوها سيفاوس بزوت أمراتو چن سيادر قتايا اللاچو كمينا قرو غارا يمي قلت خايلا لمالت يسوس كريستوس اسوم بماوك مسكرن دايونو فرتو ساقتو ساقتو مكنياتو مكواتو كيسوس غار نبرو يا يسوس مسكر مهون ميتشال مسكر مهون مالت يا يون يسمعون ينكاون من ناغر مالت مالت كيسوس غار نبرو عسرا ولتو هواريات مسكر لمهون يماس چلاچو منم ناغر يلم يا داسسوتن يا نكوتن عبرو يبلوتن جيتا من ناغر نبرباتو اسيل غن دسو هونو بقي ادلم مالاتو من علاچو حيل كسماي اسكتقبلو درس بييروساليم قويو علاچو تقبلونا بيتروس جمره اسوم ماغلغلوتون سي جمر بمن جمره بتامرات بملكت جمره وانجيل اتغباچو يالون سو يالا حيل وانجيل انا قنبلو حيل لل وانجيل وانجيل ادلم بلو نغغر نو بلو هيمانوت نو بلو بيسوس سم اغزابير هوي حيل ستاين عند سوچ اوسي حيل يبلستي وانجيلن بحيل يمتسبكوبت قبات بلاياچو لا يمطال ان بيتروس وانجيلن بحيل گلطو ان ايلسا يسماين قال بحيل گلطو ان ايلياس ملكتاچون بحيلنا بملكت گلطو ببزو ملكتوچنا دنقوچ يسماي حساب ود مدري يمطا نبر انتم يسماين حساب كهونه متناگرو كهونه متناگرو من ياسفلگشال من ياسفلگال اته عند سو يناگر من ياسفلگال چونا تناگرو من ياسفلگال چونا هايل بالستي اندو قلل ياله نگر تننش نگر لنگراچو يميامنوتن مننيي ملكتوچ يميامنوتن من اينت ملكتوچ اندنيا بسمي اغاننتن ياوطالو يميگدل نگر انكم بيتطو اي گوداچوم ابابوچن ييزالو امين امين بامماچو لاي جوچاچون يچالو نرسوم يفوسالو يميامنو من يكتلاچوال يميامنوتنم انني ملكتوچ يكتلواچوال استي اماين سو اني اغلگاي علالكم اماين سو اماين سو استي اندزي اندياسك ايه ملكت الله وي بلوت اتقباچو يالوس الله طيقوت استي الله አይተ ታቃለ አንተ አማኝ አይደለ እንዴ ይሄ ምልክት እኮ መኖር አለበት አይተ ታቃለ ወይ በሉት ካለየ ዛሬ ልትቀበል ነው በሉት ዛሬ ትቀበላለህ በሉት እሺ ምልክት ምልክት ምልክትም ይፈልግ ሰው ምልክትም ይፈልግ ሰው ለወንጌሉ ኃይል ምልክት የሚፈልግ ሰው የሚፈልግ ሰው አሜን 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 ኦ በጣም በርካታ ሰዎች በዚህ ምልክት መገለጥ ይፈልጋሉ ዛሬ በኢየሱስ ክርስቶስም ልልካችሁ ነው كفيتاتن تلك تلك مكر الله يعني مكر جن بنان تكزابر يجمرال عون كزابر املاك للكاتشونو امين عون ملك تنيا وناتشو لتوتونو امين سو امين يبال عند سويتش اوهو اهدى الله يبال يسوسن نقر الله يبال حين كاني قاران يبالو امين واو زاري بزو ملكتنگوچ كزي است يوطالو بتام بزو ملكتنگوچ بتام بزو ملكتنگوچ بتام بزو ملكتنگوچ جوچاچون انسو بزو ملكتنگوچ يا ونجيل ملكتنگوچ
أونتن يمينا جرو ملك تنجوج لأونت يقرط ملك تنجوج بحيل يميقلت ملك تنجوج يميك أبو ملك تنجوج بيسوس كريستوس آمين جو تشاتشون عن سنة زاري بلوستي ونجيلو لمن ناقر يمسراتو لما درس راسين أزغاجي تشالو لي تشالو سلزي حايل مكابال أفلقالو بيسوس سام حايل يمتع حايل يمتع حايل بلو عند سوچ اوهو لقيتا ليسوس كريستوس قللتانا كبر يامتا يتلاكا مهونون يمناك او اكزيابر املاك يتلاكا بتن ملكت بحايل سيارة قونو اسكي عند سواميني بل زاري ونتن النقاقر كتبالة بزو سو كان داك تاچا بچا يهونا نقر اندي تبك يادر رقو كزيا الساب مفلسونو موت آتونو نقر قن ملكتنا دنك لو لاچن برقليونا يقبام نبرا اكزيابر املاك يهن النقر كيو تاچ اللي بونت يانسو جو تاچو نانسو زاري سنتو تاچو زاري إن حيل تقبلات شو ميت فلقة لا شو ليه عند سوت صلي عليه؟ إخبار اللي كوني عند سو قارمة تче جو تشيني ركوبات وين بجيج أبض كتسو حيل ترانسفر يا رجال زاري حيل تلا له في اللتان سو حيل يميك قبل باتشو سوست من قدو تشالو يمجمر يوم من قدر إخبار راسو متو سيادر قونو وين እግዚአብሔር ራሱ ለዚህ ጉዳይ ሲያስነሳ ነው ሁለተኛው መንገድ እግዚአብሔር ተዘጋጅ ብሎ ቀን ሲቀጥርል ወይም ደግሞ ተዘጋጅ ብሎ ሲያስቀምጥ ልክ በኢየሩሳሌም ቆዩ እንደተባለው ሶስተኛው ደግሞ ኃይል ካለባቸው ሰዎች ስትካፈል ዘ ኢዚየስት ዌይ ቀላሉ መንገድ መካፈል ነው ያኛው ቆይ ስትባል መቼ እንደሆነ አታቀም 50 አመት ይሁን 10 አመት አይታወቅም ዝም ብሎ መጠበቅ ነው ብቻ ግን እግዚአብሔር ያረጋል ያኛው ደግሞ መፈጠር አለበ ለዛ ጉዳይ እንደዛ መወለድ አለበ ልክ እንደ ኤርሚያስ በማጸን ሳላውቁ መባል አለበት ሁለቱም ጋር ከሌላችሁ ሶስተኛው እድላላችሁ አሜን በምን ካላችሁ በመካፈል እስቲ ዛሬ መካፈል ፈልጋለሁ ሚል ሰው ካለ እጆቹን ያሳይ መካፈል የሚፈልግ ሰው ብቻ ነው መፈልገው ነው ተካፍላችሁ ትወጣላችሁ አንድ ሰው እንደዚህ ብሎ መሰከረ ዛሬ መካፈል የሚፈልግ እስቲ እጆቹን ያሳይ በኢየሱስ ስም ትካፈላላችሁ ሲመሰከር እንደዚህ አለ ሰውየው የመጣው ፕሮግራም ለመካፈል ነው በደንብ ስሙኝ ሲመጣ አንድ ልጁን ይዟት መጥቷል ልጁን ይዞ መጥቷል ከዛ ከልጁ ላይ መናፍስት ወጣ ከራሱም ከባልየው ላይ መናፍስት ወጣ ሁለቱም አማኞች አልነበሩም ሚስቲቱ ደግሞ በቤት ኒድ ስትባል እምቢ ብላለች ግን ፈቅዳለች ምግብ አዘጋጅታ ምሳ ላይ እየጠበቀች ነው كازي بروغرام چرسو الناسو تفتاو ميستيتو مغبا ازغاجتا سالون لاي برو تكفطوال غبو وست وي متاچو بلا طغا ستلاچو الايوا لا يالو منفس اشكركرو دفات منو ما ادلم يارغوت الناسو هيدو اندينش دنا نشوين بدنان شاغانن تيوطال كتقبلكنو تادي الايه لا يتكافله كونه اون ازي انداند سو سيمطا زنبلو ميهد انداي مسلاچو مانو اندزي يگباو سي زي قوم يالو بلوست اون يالوت بلوست يا نبيات منفس يميسرابت يا نبيات غبايه نو ازي غبايه لاي متاو اكافلالو በቃ የሆነ ነገር ያገኘኛል አላቅም ከ እኔ አንድ ሰው አሜን ዮ እንዴ አይነት አማይ ነው የምፈልገው ነው የሆነ ነገር ያገኘኛል የሚል ሰው ጮሆ አሜን ይበል ምክንያቱም እግዚአብሔር አምላክ በአትሞስፌር ውስጥ ያስቀመጠውን ቅባት ሰው መካፈል እንደሚችል በእግዚአብሔር ቃል ተናግሮናል
آمين. ننيا كنبيات مسجد ميوردو بكركوبتو مسجد ميوردو ينبيات الجوج باللبت بوتا سامويل ساولن مراو سيهد النسوغا سلوهونا بيتشا تمولتوني متاو بغيتا بيسوس كريستوس مزاري ونجيلون غلبان دايوني ميادرغ اسات بجوچا چونا باناتا چولا يوردان او تولد يتفانو ناقرا لو ميلسو باهايمانو توستيال لوتن يتزقاب باتشون بغودقواد استيال لوتن اسرو تششن وهاكالي اللبت غودقواد اوت اللو تبلو بزكاريا زت انجلين دتس افا وهاكالي اللبت غودقواد يمتاوت وبت يكيدان حايل بيسوس كريستوس بياندان دا چولا يمتال زاري يتعسر يمتفتو بات عندسو يو تراكتزو سايون كباتزو هيدا اللون زاري جو تشاچون انسو زاري تراكت سايون كباتزو هيدا اللو بلوسي من ازا چو تيدا اللاچو يتشالال ليا او ليا اندان دا چوكو بوراكت لاي هنا ونجيل من ناقر حساب اساتمو اندان دمستت يتشالال ستوتو ينن ستو منامن አንዳንዱ እንደዚህ ተቀበለ መናፍቅዬ ኢላህ ገና ስትሄድ አይ ዛሬ ትራክት ሳይሆን ቅባት ተቀበላችሁ ትሄዳለ ይሁን ትኩስ ቅባት ላይ እንዲመጣ ፈልጋለሁ የሚል ሰው አለ እኔ ይወላችሁ ትኩስ ቅባት በወረደብኝ ሰዓት አንካሰሰው መንገድ ላይ ሳገኝ ሰው እንዴት ነው ሊበላ የፈልገው ነገር ምራቁ እንደሚወጥ ወይኔ ይልን ሰው ሄጄ ላቃናው ላሎ በቃ እንደዚህ አይነት ቅባት ቅና ቅናት ይገባባቸዋል ጆቻቹን አንሶ ኦ ማካዲያ ቮ ሶፖሮ ዲያማ ዛሚያ ዱቭራ ዲያማስ አያንተ አንካስ ሚሊዮን ስታዩ ወንድሜ ይሄንን አንካሳነት ከላይ ላይ ላነሳ ፈልጋለሁ ነው የምትሉት መጀመሪያ አ ምን አይነት ነገር ነው ድሮ ጌታን ታቀዋለ ጌታን እንድትቀበል ከነ መቀበለው يهون اي اندزا ادلم مجمريا اهون يهنن اغرهن ناجو فراغاسيا بروديا اتاكيا بوبا وي دغمو اندزي تايونا تكتلو هدا انت سو بزر منظر لا يالون غانين كلاي هلاي الصبر مكدال الاي هلاي 1 2 3 4 5 اغانتوچ ايالو اهون الاي هلاي يالو اهون اوطاچوالو يالك choka pariagos yizeta nasawna tafatal tlwal manna anta sile meliktenya ne ye nazretu yesus fatwal yetu yesus tlow yan gize tnegrawalle ara and so highly man behedachubet bota hullu yazu zare be yesus wangel ne قبلوا بيسوس وسدوا بيسوس امين بقى انت بمتالفبت بوتا كله يونه ملكت ارغنا متالفو زاري هنن حيل قبلالو ميل سو مقبل فلقالو ميل سو اجوچون يانسا راچا كاتافاسي كابورا مي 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 بيسوس كريستوس سم اغزابير املاك لياندانداچو هنن اسات بجوچاچو لاي ياسقمطال زاري أني لا عندي صوت مبيت النقر له للنقر اركوس منفس ياللبت استناقاج اتقبات شمتو ايقومم بنقرات شلي فترة راسو ينافقو تقس اندت نقرو عدلم كبري زي اندت متعنو اونكو فترة نافقوتن فترة سيبال انقوان عدلم نفسي الله سوى يدلم وين من سساد اللهم قوزو نغر وين دقمو مدر لي الله ميتايو نغر اللو ينافقانو يانتن انشين تراكت مسلا انيانا نمتانو سون يفترت نافقوت يكزيابي هير اللجوش بكبر مقلت نونو ميلو انت بكبر ستقلت مدر تارفال لج اكبابي يارفال مسرابيت يارفال سفر يا عرفان جوچاچون انسونا بكبير بلو اقلت علو
يانتن متعف يانشن متعف قدوس سواينكو اغزيابير عملاك انشن انتن ليو يادرغال زاري يوانجيل حيل يجمرين فريش انوينتين فريش اويل اديس قبات اديس زيت اديس بلايلاي يميل سوكا لجوچوني انسانا جيتا هوي قباي بلو اشيا كوتاني ماسا ارجوچاچون انسو تنبيت لناغر وي اغان انت يتشكم انغدا يبيتاچون بر ايرقطم Rebegende vrashaka bagande vrebebegenda lohomor divaga santalvina mech kavagia sabagabanta fire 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 rabababande bebegende wahajagia takabasa fire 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 rebebebebebende rebebebebebende kepra babagadia mashapa takabalu bageta ba yesusum ragabagande brekebe shebebebende rugabababandia bababasa Power! Idal duvrasika na manjelia rahabagaya. Wastalvania gigantardia. Zelebegendardisha katalvana kastapa. Maila, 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 maila. Wahababaye begendardiva satabayasha. Power! Power! And so highly well bakacho. And so highly well bakacho. And so kbati well bakacho. Oh, kbadi sati yagabano. But am bzu so wach zare yagzaber kibir yaganyacho. And so amin alale nyumgadi. ونجيلو بحيل من نجر يمي جمر بات empowerment empowerment حيل يمي سات كبات بيان دان داتشولا يورد باتشو على الكل امين امين انداند لسانوش اكزابر املاك يسات اتشوال انني لسانوش بسووش لاي عينتين يهونا كبات يميامت ولسانوش ناتشو السل لسان من ناغر سجمر سوايك اومم مكنياتوم يكزيابر ملاكوش مانفستي عرقالو يكزيابر اسات كسماي متعال اكزيابر عملاك بمحال السل لسان اهون سيان ناز گرن اي چالو يالسان سجمر گنا سوايك اومم زاري اندسو مكبات فلقالو كالا اباتوي زاري سون عدرق ديناماسيا يسوس كرسوس يتبارك هون هوني ذات باور يانن حيل يمي فلق سو مانو مانو يا ديسكيدان ونجيل يزو مكتل يمي فلق سو مانو يا ديسكيدان حيل يزو مكتل يمي فلقو سو مانو تمرت بيت يمت مارو لج تمرت بيت يمي مارو لج كتماريو اتشو مكاكل يتكبا عينو يتكبا او اجو يتكبا أقولي تكبا، جنا غبايو، جنا كلاسو سيكبا، أكبابيون يمي أترامس، يكزيابر كبر يمي قلت بات، يمي أرق، بابروبا، بيبا، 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 رمادية بوبا شيبا، فكا راغاتيا نو سيبا. غلوري، تماريوك كبالو، وندر تماريوك سيت تماريوك كبالو، أي أمين بلينيا وي، إيه؟ የኢንድ ታይም አገልግሎት ነው የመጨረሻው ዘመን አገልግሎት የእሳት አገልግሎት ኢየሱስ ክርስቶስ ሙሽራይቱን ሊወስድ የሚመጣበት አገልግሎት
በዚህ ዘመን ግን አንድ ነገር መስራ ቤት ላይ ሄደ አይነተኛ ተጽኖ መትፈጠር ካልሆነ ቤት ላይ ሄደ አይነተኛ ተጽኖ መትፈጠር ካልሆነ ትምርት ቤት ውስጥ ነውጥ የማታስነሳ ከሆነ አንተ የሪቫይቫል ሰው አይደለ የሪቫይቫል ሰው ከመሆን ከፈለክ የወንጌል ሰው መሆን ከፈለክ አሁን ጴጥሮስ ይፈራል እውነት ነው የምትፈሩ ሰዎች ምንም ላረጋቸው አልችልም ሊያስፈራቸው ይችላል አዎ ፈሪ ነበር ማ ጴጥሮስ መናገር አይችልም ነበር አንተ ከኢየሱስ ጋር ነህ ተብሎ ሲጠየቅ ከኢየሱስ ጋር መሆኑን ለመመስከር በጣም ስለፈራ አላውቀውም ብሎ በአደባባይ ላይ ካደው ኢየሱስን መቼ ያንን እሳት ሳይቀበል እሳቱን ከተቀበለ በኋላ ግን እናንተ የሰቀላችሁት ኢየሱስ ክርስቶስ ይሄንን ታምራት አደረገ ያለ በአደባባይ ላይ መናገር ጀመረ ከእሳቱ የተነሳ ሰው አይፈራ ዛሬ ለምትፈሩ ሰዎች እናገራለሁ የእግዚአብሔር እሳት በላያችሁ ላይ መጣል ይቀበላል ዛሬ የእግዚአብሔር እሳት በላያችሁ ላይ ይሆናል ዛሬ የመንፈስ ቅዱስ እሳት በላያችሁ ላይ ይሆናል ሪቫይቫል አንድ ሰው አሜን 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 የመንፈስ ቅዱስ እሳት የመንፈስ ቅዱስ ቅባት የመንፈስ ቅዱስ ስካር የመንፈስ ቅዱስ ኃይ የእግዚአብሔር ወንጌል በኃይል ነው የእግዚአብሔር ወንጌል በኃይል ነው እጆቻችሁን አንሶ የከሳ ሐሳብ አናወራም ከዚህ በኋላ የከሳ ሐሳብ አንናገርም ከዚህ በኋላ ጥቂቶች ብቻ አይደለም ሁሉም አገልጋዮች ይሆናሉ ከዚህ በኋላ አንዳንዶች አይደለም ሁሉም አገልጋዮች ይሆናሉ አገልግሎቱ በአጥቢያ ብቻ አይሆንም በየሄዳችሁበት መስሪያ ቤት ይሆናል በምትማሩበት ትምህርት ቤት ይሆናል በምትሳፈሩበት ባስ ውስጥ ይሆናል በምትሄዱበት መኪና ውስጥ ይሆናል በምትሳፈሩበት ባጃጅ ውስጥ ይሆናል የእግዚአብሔር እሳት ፓወር ሽራ ባጋባ እንዲረጋ ሳዲያም ትንቢት ልናገር ወይ ከዛሬ ጀምሮ ባንተም በቤትህም ላይ ይሄ እሳት ይጀምራል ልጆቻችሁ እሳታም ይሆናሉ አሜን ወንድሞቻችሁ በእሳት ይሞላሉ አሜን ሚስቶቻችሁ በእሳት ይሞላሉ አሜን ባሎቻችሁ በእሳት ይሞላሉ አሜን ወንድ ልጆቻችሁ በእሳት ይሞላሉ አሜን ሴት ልጆቻችሁ በእሳት ይሞላሉ አሜን ምድሪቱ በእሳት ትጥለቀለቃለች ቤተ ክርስቲያን የእሳት ኃይል ይገባባታል እሳት ኦ ሆ ሆ ሆ ሆ ሆ ማባቢያ ጋንቶ ፍሪዲያማስ እግዚአብሔር አምላክ ዛሬ የወንጌልን እሳት የወንጌልን ትሩፋቶች የምታዩበት እሳት እግዚአብሔር አምላክ በዘመናችሁ ያመጣል እጆቼን ወደ ላያችሁ እዘረጋለሁ እኔ ስዘረጋ ኃይል ይወጣል አይ ዶንት ኖ ማንን እንደሚነካ አላቅም በዚህ ጋር ዘረጋለሁ በዚህም ጋር ዘረጋለሁ በዚህም ጋር ዘረጋለሁ በዚህም ጋር ዘረጋለሁ የመጀመሪያ በረከት እግዚአብሔር አምላክ እንዴት እንደሚያረግ አሳያችኋለሁ እጆቻችሁን አንሶ ይህ ኃይል ይህ ቅባት አሁን በላያችሁ ላይ መምጣት ይጀምራል አምላኬ ሆይ የእግዚአብሔር እሳት ተቀበሉ በዚህ ጋር ተቀበሉ ተቀበሉ በዛጋ በዚህ ጋር ተቀበሉ ረበበበበበበበበበበበ ፋራሻ ካታ ፓራጋ ባሳ ሮበበበቦዲያ ማሳፓ ግሎሪ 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 ክብር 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 የሪቫይቫል እሳት ይቀበሉ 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 የወንጌል እሳት የሚያርበደብድ እሳት የጠላቶች ቀንበር የሚሰብር ቅባት Hey!
ያለባኔ የሚያቀጥል ቅባት እሳት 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 ይቀበሉ አሁን power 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 yes the fire Thank you, Jesus. Jesus Christos Getano. Amen. Sila Gita Lilta. Chub Chaba. በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።